ውለን ረቀብል ነው ረዳ ወሬድ ነው ካቤት ፈስስ እሺ ለቀይጦሽ ድሮም መሬቱ ያንዳንድ ሰው ድርሻ ነበርውና ከክፍፍል ነው ክፍፍሉን አላባውን ከነሳ በኋላ መሬቱ ወጣ ያው ለቀይጦሽ ዝም ብሎ የማንም ከየትም ከየትም ሰፈር መጥቶ መጠራቀሚያ ነበር መናሪያ ነው አሁን ይሄ እዚህ ድርጅቱ ሲገባልን እንዴት ነው ለቀይጦሽ መሬቱ ተዳፋታም ነው ከጋግጦ ያበቃ ነው እንዴት ሆናችሁ ነው ይሄ ለቀይጦሽ የምታስቆሙት አለ አሁን በመንጀርማ በመንደር ተሰባሰብና ይሄን እንዴት አርገንቀቀም ብለን ስነ አሁን የምናቆመው ምንድነው ከሀብቶች መቀነስ ከዛ ቤት አስሮ መመገብ ለቅጦሽ ካለቀቅንበት ሳር በደንብ ይወጣልናል እዛ ሲም ስለሚወጣልን ከዛን መግባቻውልናልና ተነጋገር አሁን ለቅጦሽ እናስቆማለን እዚህ አካባቢ ላይ ያለን መሬት መልሰን ለማዳን ስለሆነ እሺ እናቆም ብለን ከመካከር አይደል እናነሳ ሰብሉን ሰብስበን እናነሳ ሳርን ማይደን ደሞ ከዛው ማሳው ላይ ቆልለን አምጥተን ቤት እናበላ ወይ ተዋዋል አሁን በቃ ይሄው እንደምታውቁ ጥሩ ሳር ይዟል ሳሩን ማንሳ ሰብስበን እዛው ማሳው ላይ አስቀምጠና ሰብሉን እየሰበሰብን ነው እንደምታየው በቃ ዝም ብሎ ያው እዛው ላይ ማዳበሪያ እንደሆነ ተቀምጧል እና ከዚህ ወደ በኋላ ያለውን ከብቶቻችን ቤት አስፈናል ያው ቤት እየሰበሰብን እናበላቸዋለን ከብቶቹም ጥሩ ጤት እየሰጡን ነው እኔ አሁን ራሱ ነው መግለጥ ይፈቀድ ከሆነ ሶስት በጎች አውሮች አርጌ ነበር 550 ብር 550 ብር ገዛዋቸውና እነዛን በጎች አብልቼ እኔ ራሱ አሁን 4500 ብር ሸጥኳቸው ሶስት አውሮች ማለት ነው ስለዚህ ካሁን ደሞ በዚያ ብር ደሞ አሁን ሶስት በጎች ደሞ መልሼ ገዝቼ ሌላውን ወደ ችግር ያውል አሁን ደሞ ሶስት በጎች ደሞ ቤት አሰራለሁ ቤትም ይገኝ ማለት ነው እና አጥንድ በሮች የሻውሪና አንድ ወተሳም ብቻ ነው ያለኝ በቤት ውስጥ ስለዚህ ብዙ መንጋከብ ተመንዳት ጥቂት አድርጎ በጥቂት ውጤት ማግኘት ይችላል ለምንም ከሰማምተን ውጤቱ ላይ አሁን እየሞከርን ያለነው ውጤቱም ጥሩ ውጤት ነው ያለው ስለሆነ ለቅይጦሽ አላስፈልግም ሆኖ ከሰማምተን ነበር